በቡሬ ከተማ በተካሄደው የምራብ ጎጃም ዞን ህዝባዊ ኮንፈረንስ ከቀበሌና ወረዶች የተውጣጡ የህብረተሰብ ክፍሎች የተገኙበት ነው። ነዋሪዎቹ በህልውና ዘመቻው የሀገራቸውን ሉዓላዊነት ለማስከበር ያላቸውን ቁርጠኝነት ገልጸዋል። ታሪክ ነው የምለው አሃቴ የሰራውን ታሪክ እኔስ ደግሞ ብቻ ነው ለመድገምም ወደ ኋላ አላልኩም። አሁን ቀደም ለመዝመር ተዘጋጅቻለሁኝ። እድሜ አይፈቅድም ተመለስተብ ግን ተመለስኩ እንጂ ለመዝመት ህጀ ነበር። አሁንም እድሜ አይፈቅድም የሚለው እኔን አይገድበኝም። ሁላችንም ታጥቀን መነሳት መቻል አለብን። መሳሪያ ያለው በመሳሪያው መሳሪያ ያለው በገጀራ መነሳት መቻል አለበት። አገር ሲደፈር ማየት የለብንም። ወጣቶችና ሴቶች በግንባር በመዝመት በስንቅ ዝግጅትና ህብረተሰቡን በማስተባበር እየተወጡ ካለው ተግባር ባለፈ ለሀገር ህልውና በአንድነት ከፊት ለመሰለፍ ዝግጁነታቸውን በመድረኩ አረጋግጠዋል። እነዚህን እንጥል ቆራጮች፣ ወራሮች፣ ጁንታዎች ወደፊት ደን እናጠፋለን። መሳሪያ ሲያልቅ መሳሪያ ይሰጣል፣ ፍሬ ሲያልቅ ፍሬ ይሰጣል። ምን ቸገራችሁ፣ ምን ጎደላችሁ ተብሎ ወደፊት ኃላፊነት ይዞ የሚመራን ካለ ዛሬም ነገም እኛ ወደፊት ነን። እነዚህን ለመታገል በመጀመሪያ አንድነት ያስፈልገናል። ሁሉም ሰው ለዚህ ዘመቻ ለዚህ ትግል አስፈላጊ ነው። አስፈላጊ ያልሆነ የሰው ኃይል የለም። ስለዚህ ይሄ የሰው ኃይል አንድ ሆኖ በፍቅር መረጃ በመለዋወጥ ለማሸነፍ ግንባር ውስጥ ገብቶ እያንዳንዱ መታገል አለብን። የክልሉ ባለሀብቶች ሰራዊቱን ከደጀንነት እስከ ግንባር እያበረቱ ነው ያሉት ባለሀብቱ አቶ በላይነህ ክንዴ፣ ነጻነት ያለ ዋጋ ሀገርም ያለ መስዋዕትነት አትቀጥልም፣ በአንድነት ለመስዋዕትነት በመዘጋጀት ታሪክ ልንሰራ ይገባል ብለዋል። የእነሱ ባለሀብቶች አሜሪካ፣ አውሮፓ ሆነው ነው ዶላር እየላኩ ከኢትዮጵያ የዘረፉትን እየላኩ ያሉ። እኛ ግን አጦሩ ጎን እየሄድን እየጠየቅን ነገም ግንባር ላይ ለመዝመት ይሄ የሎጂስቲክ ኃላፊነት አችንን ተወጥተን ነገም ከእናንተው ጋር ለመዝመት ዝግጁ ነን። ሁላችንም ለመዝመት እንዘጋጅ። ይሄንን በጭብጨባ አረጋግጡልኝ። ሁላችንም ለመዝመትና ለማዝመት እንዘጋጅ። የዞኑ ዋና አስተዳዳሪ አቶ መልካሙ ተሾመ በዞኑ እስካሁን ከታየው በላይ ቁርጠኝነት ይጠበቃል ያሉ ሲሆን በተለይም ወጣቶች በሀገር መከላከያ ሰራዊትና በክልሉ ልዩ ኃይል አባልነት ለሀገራቸው እንዲቆሙ ጥሪ አቅርበዋል። ወጣቶቻችን፣ የመጣችሁ ወጣቶች እንድትሰሙን የምንፈልገው በጣም ብዙ ጥያቄ አለ። ሌላ ጊዜ እንነጋገራለን። አሁን ወጣት ነኝ፣ አማራ ነኝ፣ የጎጃም ፋኖ ነኝ እሚል ልብ ያለው ወጣት ካለ ይዝመት። ወረራው በግፍ የተፈጸመና ተገደን የገባንበት ነው ያሉት ርዕሰ መስተዳድር ዶክተር ይልቃል ከፋለ ኢትዮጵያ በቁርጥ ቀን ልጆቿ በየግንባሩ በርካታ ድሎችን እያስመዘገበች ነው ብሏል። ልዩ ኃይል አለ፣ መከላከያ አለ፣ ፋኖ አለ። እውነት ለመናገር መስዋዕትነት እየከፈሉ ብዙውን የጠላት ኃይል የደመሰሰ ጀግና የጸጥታ ኃይል ነው ያለን። በአጠቃላይ ይሄን ጀግንነት በደንብ ከጫፍ እስከ ጫፍ ማስተጋባት አለበት። አሁንም የሚሄደው ኃይል በጽናት እየራበው አቀበቱን እየወጣ ቁልቁለቱን እየወረደ ለመስዋዕትነት የሚዘጋጅ ኃይል ሁሉ በግንባር መሰለፍ አለበት። የምዕራብ ጎጃም ህዝብ ለዘመቻው በርካታ አስተዋጽኦ እያደረገ መሆኑን የገለጹት ርዕሰ መስተዳድሩም ጦርነቱን በአጭር ጊዜ ለማጠናቀቅ እየተሰራ በመሆኑ የበለጠ አንድነትና ቁርጠኝነት ይጠበቃል ብለዋል። በእኛ መሬት የእኛን ህዝብ ወረው እንደዚህ ሆነው ከሰሩ እኛ ደግሞ እጥፍ ድርብ ነው አቋማችን መሆን ያለበት። እጥፍ ድርብ ቢርበንም ቢደክመንም ወጠን ወርደን ነው መስራት ያለበት። ከ5000 በላይ የህብረተሰብ ክፍሎች በተገኙበት በዚህ ህዝባዊ ኮንፈረንስ የክልሉና የዞኑ ከፍተኛ አመራሮችን ጨምሮ የሀገር ሽማግሌዎችና የሃይማኖት አባቶች የተገኙበት ነው። ከቡሬ ለተጠናቀረው ዘገባ ራሂል ፍሬው።